በአሁኑ ወቅት በየአካባቢው ለሰራዊቱ የሚደረገው የስንቅ የሀብትና መሰል ድጋፎች እንደቀጠለ ነው። በደቡብ ኦሞ ዞን የባካዳውላ አሪ ወረዳ የሴኔጋል ታዳጊ ማዘጋጃ ቤት ወጣቶች በራስ ተነሳሽነት ለሰራዊቱ የደም ልገሳ ማድረጋቸውን ይናገራሉ። እዛ ይጀባሉ ዋጋም ደመን በመለገስ ለነሱ ደመን መለገስ ፈልጌ ነው የለገስኩ። ደም የሚሰጥበት አላማ ያው ግንባር ላይ ያሉ ወገኖቼ ወንድሞቼ አይደለም ደም ህይወታቸውን እየሰጡ ባሉበት ወቅት እንም ከዚህ ጀዛ መታገል ባልችል ያቅመን ያህል ደም በመለገስ ልደግፋቸው በማሰብ ነው የምሰጣው። እና ያው ይሄን ደም ሲሰጣም ለሁለተኛ ጊዜ ነው። ጊዜው በደረሰ ቁጥር በየሶስት ወሩ ለመስጠትም እኔ ዝግጁ ነኝ። ሌሎችንም ላስተባብር እንደዚሁ ዝግጁ ነኝ። የባካዳውላ አሪ ወረዳ አስተዳደር ጽፈት ቤት ኃላፊ አቶ ታሪኩ ገረሙና የወረዳው ወጣቶችና ስፖርት ጽፈት ቤት ኃላፊ አቶ ደጀኔ አድናው እንዲሁም የጽፈት ቤቱ የወጣቶች ማካተት የሥራ ሂደት አስተባባሪ አቶ ሄኖክ ደጀኔ በጋራ እንደገለጹት የወጣቱ ተግባር የሚመሰገን መሆኑን ጠቅሰው የዘማች ቤተሰብ ድጋፍም ተጠናክሮ ይቀጥላል ብለዋል። ምን የሰጠዋለሁት ግንባር ላይ የወደቁላሉት ለመከላከያ ሰራዊት ነው። እንግዲህ ይሄ መከላከያ ሰራዊት ከውጭም ከውስጥም የተጋረጠብንን የጠላት ሐሳብና የጠላት የውሸት ወሬ በዚህ የተነሳ የኛ ንጹሃን ዜጎችም እንደገና ደግሞ መከላከያም እየሞተ ላለው ቆስሎ ደም ለሚፈልገው ደምን በመስጠትና እኔም ደግሞ እንደዛው የሀገር መከላከያ ሰራዊት ጎን ደግሞ ከፊት ከግንባር ተሰልፎ ያለው የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ግንባር ሆደው እየተዋጉ ነው ያለው። ውስጥ የሚሰማኝ ስሜት እኔ ደምን መስጠት ከዛም አልፎ ህይወቴን ለመስጠት እዛ ግንባር ብሄድ የሚል ሐሳብና ስሜት ያለኝ ነው። ይሄን ደም ዛሬም የሰጠው ማለት ነው። ሴኔጋል ቀበሌ ወይም እንደ ሴኔጋል ማዘጋጃ ወይም እንደ ከተማ ይሄ ወጣት በጣም በግንባር ቀደምተኝነት ለሌሎቹ አይደለም ለወረዳው በዞን ውስጥ ላሉት ወጣቶች ግንባር ቀደም ሆኖ መሪ የሆነ ወጣት ነው እዚህ ያለው። ስለዚህ በተለያዩ አይነቶች ድጋፋቸውን ያደረጉ ስላሉ እነም ከነሱ ጎን በመቆም ያው እነሱ የሚያርጉት ነገር ማድረግ ነው። አንድ ነገር አንተ ያሳየ ውስጥ ይገባ ነው ነገሩ የሚያምረውና ስለዚህ ከነሱ ጎን በመሆን ከነም የሚገባኝን ያደረኩ እነሱንም ያስተባበርኩ እዚህም ደግሞ ተወክሎ የሚያስተባብረው አካል ከሱ ጋር የተናበበን ለሰራዊቱ የሚደረገውን ድጋፍ በማስመልከት ነው። ያው ዛሬም ይሄ ደም ልገሳ እየተደረገ ያለው በዚህ በባካዳውላ ቀበሌ ወረዳ 12 ቀበሌዎች አሉ እና አንድ ማዘጋጃ የታወቃለ ማለት ነው። ይሄ ማዘጋጃ ይሄ የሴኔጋል ማዘጋጃ ነው። ሌሎች ለም ደግሞ የነዚህ የሴኔጋል ወጣቶች አደረጃጀትና ተግባር እንደዙ እንደ ሳምፕል ሆኖ እነሱ የተሻለ ነገር እነሱ አሳይተው ሌሎችም ደግሞ እነሱን በማየት እንድለወጡኛም የተቻለነን ግንዛቤ እንፈጥራለን። የወረደም እስራኤልት ባለቤትም ስለሆንኩት እንደገና ደግሞ ወጣትም ስለሆንኩት ያ ወርጀ ያን ነገር አደርጋለሁ። ለዛ ይሄ ነገር ትልቅ ቦታ አለው። ያ ሞኖ ይቀጥላል ነው። አሁን እንግዲህ ከዚህ በፊት እንደ ኢትዮጵያም እንደ ሀገራችንም የቀደሙት ብቻ ናቸው የሚያወሩት የቀደሙት ብቻ ናቸው የሚያደርጉት፣ ግን አሁን ላይ ወጣቱ ታሪክ ተናጋሪ ከመሆን ይልቅ ወይም ታሪክ የሚነገረውን ሰሚ ከመሆን ይልቅ የታሪኩ ዋና ባለቤት ሆኖ የቆመበትና ለሀገሩም ቅድሚያ ከሁሉም ነገር ሰጥቶ ያለበት ጊዜ ስለሆነ ያንን ምክንያት በማድረግ ያው ለመከላከያ ሰራዊታችን ያለውን እንደጀነትን ድጋፋችንን ለመግለጽ ወይም በግልጽ ለማሳወቅ ይሄንን የደም ልገሳ ድጋፍ ዛሬ ያደረገን እንገኛለን ማለት ነው። አሁን ዘማች ከአንድ ቦታ ወጥቶ ሄደዋል። ስለዚህ የዛ ዘማች ቤተሰብ ምንድነው የሚፈልገው አግሎት መሰጠት ያለበት ነገር ምንድነው? ወይም ከማሳ ላይ ያለ ነገር አንስቶ አዝርቶችን ለቤት ማቅረብ ነው ወይ ቤት ነገር ነው? ሌላስ ምንድነው የሚደረገው የሚለው ነገር መጀመሪያ የሰዎችን ኢንተረስት ወይም ፍላጎት የመሰብሰብ ስራ ነው እስካሁን የተሰራው። ስለዚህ እዚህ አካባቢም የተወሰነ ይሄዱ አሉ። ስለዚህ እነሱ ፍላጎት ተሰብስቧል። አሁን በሰበሰቡት ወይም እነሱ በሰጡት ፍላጎት መሰረት የግድ ለዘማች ቤተሰቦች ተደርሶ አስፈላጊው ነው።